دلوقتي. أمست من بيون ترو ነው አምስቱ በቁጥጥር ስር ውለው 48 ሰዓት እንዲታሰሩ ተደረጉ 48 ሰዓት ሁለት ቀን ማለት ነው ይሄ በጠቅላላ ተላለፈ ለፈረንሳይም ለኦሎምፒክ ኮሚቴውም ለምንም ተላለፈ ማለት ምን አይነት ወንጀል እየተሰራ እንደሆነ እንድታዩት ነው አምስት ሰዎች ናቸው ባጃጅ ለውጥ ባጅ ሶሪ ባጅ ለውጠው ሊገቡ ሲሉ በፈረንሳይ ፖሊስና በፈረንሳይ ስውር የደህንነት አካላት የተያዙት ለኦሎምፒክ ኮሚቴው ሪፖርት የቀረበ ነው በነገራችን ለኦሎምፒክ ኮሚቴው ኢትዮጵያውያን ባጅ ያታለሉ ሊሰሩ ይችላሉ ጥንቃቄ ይደረግ ወንጀል ሊፈጸም ይችላል በዚህ ምክንያት የሚል ነው የተደረገው ሶ አምስት ነው የተያዙት 48 ሰዓት ነው የታሰሩት ይሄ ወንጀል ሁለት ብለን ምን ነው ሶ እንደዚህ አይነት ወንጀሎች ነው የሚፈጸሙት ሶ አንደኛ ምንድነው ያነሳውት በ300% ብልጫ ያለው ከውድድሩ ጋር አንዳችም ቀጥተኛ ግንኙነት የሌላቸው ሰዎች ተሳታፊ እንደሆኑ የክልል ኮሚሽነሮች የክልል ባለስልጣናት ፖለቲከኞች ባብዛኛው አሰልጣኞች ምኖች ቀርተው ፖለቲከኞች የሄዱበት ማለት ነው አንደኛው እሱ ነው ሁለተኛ ለቤተሰቦቻቸው ናሸብር ለልጃቸው ናዝራዊት ለምትባለው ዋና ጻፊው ዳዊት አሰፋ አምሮት ለምትባለው ምክትል ዋና ጻፊው እና ያደራርቱ ሁሉ ለልጆቻቸው ልዩ ባጅ በማዘጋጀት ከፍለው ሳይሆን ምን ሳይሆን ለሌሎቹ ተከልክሎ ለነሱ ልዩ ባጅ ተዘጋጅቶ እንዲገባ የተደረገበት ነው ይሄ ልዩ ባጅ ግን የኢትዮጵያ ጀግኖችን የካደ ገዛኛ ብራን ይካደ በራሳቸው ገንዘብ እንዲጫወቱ ያደረገ እንደማንም ሰው ተጋፍተው እንዲገቡ ያደረገ የጀግናው አትሌታችን መሰረት ደፋርን ያዋረደ የምሩጽ ይፍጠር ልጅን የኦሎምፒክ የኮሚቴ ውስጥ የነበረ የስፖርት እንቅስቃሴ ውስጥ የነበረ ያዋረደ ስራ ነው የተሰራው ይሄ ሁለተኛ ሶስተኛ ወንጀል ነው የተሰራው ባለም አቀፍ ወንጀል ማለት ነው ዓለም አቀፍ ወንጀሉ የአይደንቲቲ ለውጥ እስከማካሄድ የባጅ በሰዎች ስም በሌሎች ሰዎች ስም ባጅ የማስደረግ እንዲሁም የባጅ ልውውጥ ላይ በቁጥጥር ስር ውለው ከአምስት ያላነሱ አምስት ሰዎች 48 ሰዓት ታስረው እንዲወጡ ተደርጎ ለአጠቃላይ ለኦሎምፒኩ እንዲላክ የተደረገበት ነው። ይሄ ሶስተኛው ነው ማለት ነው። አራተኛ በኦሎምፒክ ኮሚቴው ፕሬዝዳንትና አባሎቹ የተፈጸሙ ሌሎች አስገራሚ ጉዳዮች አሉ። እነዚህም አስገራሚ ጉዳዮች አንዱ ለሶስት ብዬ ነግራችኋለሁ። የሚያስገርሙ ነገሮች አንድ በማራቶን ሪከርድ ሪፖርት ባለቤቷን ታቋታ የሴቶች ማራቶን ሪከርድ በማንጃለው ስሟን ታቃታለሁ ትግስት ናት ትግስት ላይ የተፈጸመውን ነውረኛ ድርጊት ነው ምነግራችሁ ማራቶን ባለፈው ያሸነፈችው በተለይ ታሪኳንም ስሰማ በጣም ግለ ታሪኳን ስሰማው ነበርና ያጋጠማትን ህመም ተቋቁማ አልቆልሻል ተብላ ከዛ በኋላ ነው ሰርቫይቭ አርጋ ሪከርድ የሰበረችው ማራቶን ምን ቢያደርጉ ጥሩ ነው ዶክተር አሸብር ትግስት ላይ እና ዶክተር አሸብር ማለት ነው ኦሎምፒክ ኮሚቴው በትግስት ላይ ታይቶም ተሰምቶም የማይታወቅ ነውረኛ ድርጊት ነው የፈጸመው ምን አደረገ ገና ያልተወዳደረችም እቺ ልጅ እንግዲህ ስሙ ምን እንዳደረገ ልጅቷ ትግስት የቅድሚያ ማስጠንቀቂያ ደብዳቤ እንድትፈርም ተደርጋለች ከመወዳደሯ በፊት ማለት ነው የማስጠንቀቂያ ደብዳቤ አስገቢ ብሏት አሸብር የማስጠንቀቂያ ደብዳቤ አስገብታለች ምንድን ነው የሚለው የማስጠንቀቂያ ደብዳቤው የሚገርመው እሱ ነው ገና ሳትወዳደር ማለት ነው
ውድድሩን አቋርጬ በወጣ ኦሎምፒክ ኮሚቴው የሚያሳርፍብኝን ቅጣት ለመቀበል ተስማምቻለሁ። ይሄ ታይቶ ተሰምቶ ይታወቃል። ትግስት የምትባለው እንግዲህ ሆዷን ቢያማት ከአይምሮዋን ቢያዞራት 42 ኪሎ ሜትር ቀላል አይደለም፣ ምናቀው ነው። ፈርሚ ብለዋት የማራቶን ውድድሩን አቋርጬ ብወጣ ኦሎምፒክ ኮሚቴው የሚያሳርፍብኝን ቅጣት ለመቀበል ዝግጁ ነኝ። ይሄ በዓለም ላይ ታይቶ የሚታወቅ ነው። ምን ማለት ነው? የኦሎምፒክ አይደለም 42 ኪሎ ሜትር 10 ሺውም 5 ሺውም 3 ሺውም ሲያቋርጡ እያየን አይደል እንዴ? ምን አይነት አምባገነንነት እንደሆነ እንድትመለከቱት ነው ትግስት ላይ የተሰራው። እቺ ልጅ አሁን እውነት ትሮጣለች? እንድትሮጥስ ነው እየተደረገ ያለው? ተፈጥሮ የለም? የተፈጥሮ ችግሮች የሉ? የዌዘር ችግር የለም? ስንቱ ነው 42 ኪሎ ሜትር ሮጦ የሚጨርሰው? እና በዚህ መጠን ደብዳቤ አስገብታ ውድድሩን አቋርጬ በወጣ ኦሎምፒክ ኮሚቴው የሚያሳርፍብኝን ቅጣት ለመቀበል ተስማምቻለሁ ብላ ነው ያወጣችው። ተመልከቱ ምን አይነት ቅሌት እንደሆነ ማለት ነው። ሁለተኛ፣ በዛሬው ዕለት የአሰልጣኝ ንጋቱ ወርቁና የአትሌት ዮሚፍ ቀድሞ የተሰጣቸውን ባጅ ተነጥቀው ወደ ኢትዮጵያ እንዲመለሱ ተደርጓል። በነገራችን ላይ እነ ዮሚፍ ካደረባቸው ተጽዕኖ፣ በነገራችን ላይ የራሱ የዚህ የአስር ሺህ ሜትሩ የኦሎምፒክ ኮሚቴው ውሳኔ ነው የቀነኒሳን ሪከርድ እንዲሰበር ያደረገው፣ በዩጋንዳው እንዲሰበር። እነሱ አሯሯጭ ነው የሆኑት በአትሌቶች በአሰልጣኞቻቸው ሳይወሰን በኦሎምፒክ ኮሚቴው ተወስኖ። ዲቴይል ስፖርቱን የምታውቁ ሰዎች ያንን አብራሩት። እኔ ስፖርት ላብራራ አልችልም፣ መረጃውን ነው የምሰጣችሁ። ምንድን ነበረ ስህተቱ ስል በጣም የሚገርም ነገር ነው፣ በኋላም መለስበታለሁ። ያው ኦሎምፒክ ኮሚቴ ሌሎች ሀገሮች ላይ የሚደረገው ከዚህ በፊትም ኢትዮጵያ ስታደርግ የነበረው እያንዳንዱ አትሌት የራሱ አሰልጣኝ አለው። ግን ለኦሎምፒክ ሲጠራ ከተለያየ ቦታ ስለሚመጣ የጋራ አሰልጣኝ ይኖራቸዋል። እንደነ ወልደ መስቀል ኮስትሬ አይነት ማለት ነው፣ የጋራ አሰልጣኝ ይኖራቸዋል። ከዛ የሚጠረነፉት መጠርነፍ ከተባለም በዛ በጋራ አሰልጣኝ ነው። አሁን እሱ ነገር ቀርቷል። ስለዚህ እርስ በራስ የማይተዋወቁ አትሌቶች ናቸው የሚሰለፉት፣ እንደ አንድ ኬንያዊ፣ እንደ አንድ ዩጋንዳዊ። ምክንያቱም ሲሰለጥኑም እርስ በራስ አይተያዩ፣ ቴክኒካቸውም የተለያየ ነው፣ ከአሰልጣኛቸው ቴክኒክ ጋር የተሳሰረ ነው። ሰው አዋህዶ አንድ አድርጎ በአንድ አሰልጣኝ የሚመሩበት አይደለም። ይህ ሆኖ ሲያበቃ ኦሎምፒኩ ደግሞ ትዕዛዝ ያስተላልፋል እንዴት መሮጥ እንዳለባቸው። የፖለቲካ ኮሚቴው የስፖርት ውስጥ እውቀት የሌለው እናሸብር ማለት ነው። ዘን በሶስተኛው ዙር ነው በአራተኛው ዙር ለቃችሁ ውጡ፣ ቀድማችሁ ውጡ የሚል እንደ ፔስ ሜከሮች አሯሯጮች እንዲሆኑ ነው የተደረገው። ዩጋንዳው ተሳካለት፣ የልጃችንን የቀነኒሳን ሪከርድ ሰበረው። ሰው ሪከርድ አሰባሪ ሆነው ነው የተቀመጡት፣ በፖለቲካ ውሳኔ ማለት ነው፣ በአምባገነናዊ የናሸብር ውሳኔ ማለት ነው። እሱ ብቻ ሆኖ ሲያበቃ የተሰጣቸውን ባጅም ተነጥቀው ወደ አገር ቤት እንዲመለሱ ነው የተደረጉት። ይሄ ሁለተኛው ነው። ሶስተኛው የጽጌ ዱጉማ አሰልጣኝ ሁለተኛ ወጣችው አለሙ ዋቅጅራ ይባላል። አለሙ ዋቅጅራ የአትሌቷን ውድድር የተከታተለው እቤቱ ቁጭ ብሎ ነው። ተመልከቱ፣ ስንት 300% ከኦሎምፒኩ ጋር ቀጥታ ግንኙነት የሌላቸው ሰዎች ተይዘው ሄደው እቺ ብር ያመጣችው ሁለተኛ የወጣችው ልጅ አሰልጣኟ አለሙ ዋቅጅራ እቤቱ ቁጭ ብሎ ነው ሲከታተል የነበረው የእሱ የሚያሰለጥናትን